عالمي عالمي. عادت والله تمنه انجو دس ابلنيكو اهو من دس تعدينا انت تعدي عينون قلطال اه سي تمسكن دس يلا كيفان جنة ارا ادلم يوليش لو سلام ماكرش على رقم بيجي نو باغ يجلت لي بهد بيجي نو طيت سلامتك انه يما دس يلال انت باغ يجلت لي دس يلال انت سلام ماكرش انجو دس نيميل انجوم اكو ني من سرتش ليو بيجي سام سلسل اني انغدي اهون انت باغون زهلت دنا ردلت ناتين نو اني دمو دورو ينسرارچ ودي ما تاعك تقوال سيانسو نو سيانسو دورو سي كوي يسراوت ناتي سيانسو نو هن فك لي انجي دورو سي كوي اندو تنشال دي تنادالك عند عند ندات نلال من البله نو من البله نو ناتي يسراوت سنسرا يال من البله نو ደስነ ሚለኝ እንጂ እንዴ ነው እንደ ጠቦት ይየሰደ ተታረቀኝ ይሆናል እንኳን ልባመለስ ቢል ይየነ እንኳን ፈቅርሽልኝ እንጂ አሁን ይየሰደ ነው እንት ግማ መጀመሪ ትክክ ፕሬዚዮን ግዚ እንት ለድ መለስ እንዳል ሄድና እንግዲህ እኔም ወደ ማታ ዶሮን ሰራርቼ ልምጣለት እንጂ ነው ደሞ አሃ እየነገርኩሽ ሰንበት ብለን ተናዳለች እንዶ ባህሩ አሁንላ እንዶ ከፍቷል እኔም እንዶ ድንገት እንዶ ብትመለስ ይየነ በጉን ይየሰደ መለስ ትልኝ ምንም አትል እሱም እኮ እንዲህ በጉም ነው ከተደረደለት በመግቢ ተገናል ይድናል ድኖ ነው ሸጋም ይሆን እንዴው እንዴው ሐሳቡ ሁሉ መጣለ ድኖ እንዴው ወነቱ ለታደሰ ወነቱ እንዴ ሲያንሰው ሲያንሰው ነው ሲያንሰው ይገባል ያንሰው አይደል አለም ሲያንሰው እንዴ ሲያንሰው ማለት ሲያንሰው ነው እንዴው ይሄንን ቢበላ ቢጠገን እንዴ እንደ ጠቦት ያለ ራሱ ቢታረድልሽ ሸጋን ብየኮ ነው ሌላማ ምን ይሆን ልብሽ ሌላ አፍሽ ሌላ እንዴ ተግባርሽ ሌላ እንዴ ዝብርቅርቅ ያልሽ ሰው ሆነ አሁን እጄሽ እኮ ታውቅበታለች ሾርባው ምኑን እየቀለጣጠም እየሰሰጠው እንቦይ መስሎ ነው የሚነሳ ዋ በይ እንግዲህ እኔ እየሄዳለሁ ገዝቼ ትይሉ ነው ቶ ከምትገዛ እናቱ የሞተችበትን ውሰደው ግልገል አትግዛ ገንዘብ አታውጣ ለቤት ይላል ነው እንጂ ልገለው ነው እንዴ መድ የሙት በግ እንትን ይጀምር እኛማ ገንዘቡን ብቻ ነው እንጂ በል ይሁን ሰደህ ታርፈ ሰደው ግን እናት የሞተች ብር ይሄ ጥሩ ነው ብቻ ነው ገንዘብ ተምታውጣ ብዬ አሁን እንግዲህ ንስ እንግዲህ በጊዜ ተመለስ በጊዜና በግ ያንሰው አለረ ወይ ሰነ ታረግለት አይሻልም ነበር ወይ ጉድ አለማብጭሽ ደማራችሁ ነው አልሽ ነኝ ደናነሽ ደናነኝ ደናናችሁ ደናነን ሞስቲ ደናነታ ደናነታ አድጋልኝ ታድጋልኝ የጫወተችን የጫወተችን ፍራስ ደህል ስታምት ነክስ እንኳን ምን አምን አትልም ኋላ ነው የምታስቸግረን ስትነክስ ኋላ ነው ያው ደናነሽ ደናነኝ አራዲስ ተልክቼ የመጣው ምን አያ ታደሰ እንዴት ነው እንዴው በጎን አረፈደ ወይ እንዴት ነው ደና ነው ደና ነው አታስቢ ደና ነው ነይ ግቢ መሳሽ ነው ግቢ ነው አይተው ያው ልጅቱን ትቻግኝ የመጣው ወደሽ አጃጥልየ እሳንሽ አይ ወግ ከያረጉ ኦኬ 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 ወደኛ
ያላት ልጅ ብትመጣማ እንደውም ተነስተው በጉን ነበር ምን አረ ወይ ጉድ እና ሰውም እንስሳውም እንዲልገምብኝና ምን ሰው ረገመኝና አተ ተረስ ተረስ ወግየ ስላሴ አች ምን መጣ ነው ታየው? አጥቶ ነው ምን ነው ነገር? እንዴት እንችት ነው ለበት? እዚህ ሀገር እናንተ ወይ ግዜ ግን እንዲው ለምንድነው እንዲው ከችግራ ተጡ የተባል ይመስል ይሄን ያህል ግዜ አንዱን ስናልፈው አንዱን ስናልፈው አንዱ በየጊዜው እንዲ ችግር የሚገጥመን ግን ለምንድነው እኛ እንዲያን እንዴት አላገጥካ በጋምላክ ወደዚያ ዘልኝ በጋምላክ እኛ ያርጀ ነው ማንክ እንዴዛው በመተድበት ክላክ በጋምላክ አቻለኝ እኛ ይሄ ደግሞ እሱ ባለው የሚባል ሰውዬ ግን እንዴ ዘወትር ቤቱን እየዘጋ በየስርቻው ሲዞር የሚውል ምን ቢያስብ ነው ግን እና እንደው ዲያም ሆነ ምን ያ ወደዚያ ይሄ ወግድልኝ በጋምላክ ወጃል ሄድ ወደዚያ ይዘህ ሄድ ሰውየው ቢድን በደና ምን አለ? አድን ማለት ተባረክ። እንኳን ሳይሞት አመጣው። እና ትግር የለም ዛሬ ላይ ያደር ሞታ ሳይቀር። በኋላ እንዳታፍሪበት ታይ። ምን ያፈፍረኛል? እውነቱ ይውጣ እንጂ ልፈር። እውነቱ ይውጣ እንጂ ልፈር ትግር የለም። ማን ልኮ ነው? አትኛው አት ቤት ደነው ይሄንን ውሰድ ብሎ ደሞ የላከ። ይሄን አብልተህ ልትገለን? እሱማ ልጄ ላይ የሚሆነ ነገር ተዚህ ቀደም አርገህበት ነው እንዴ? ነፍል ወደ እንዝዞ የቀረ ልጄ ላይ ለራሷ እኔ ታንተ ራሳ አልወርድ። አንዴ ያዝሙል ማወደውድ አንድ ጊዜ እኔ ጋር መጥቶ የሆነ ነገር ይላል። አንድ ጊዜ ያዱ ደግሞ የሆነ ነገር ይላል። እንዴው አሁን ቆይ በዚህ ሰዓት እዚህ እንዴው አሁን እንዴው ቤቱን ዘግቶ ሌላ ቦታ እንዴው አሁን የት ሊሄድ ይችላል? ሰባራ አንተ ብለውና ተጠገን እንኳን ለከርማን የመጣ ይሞታል ብለ ነበር። ይበላል እኛንንም ምንበረው ሰብር እንደዚህ ወደ ያከለ ጀን ብላና ንትበላ አጣን በጋም ለክና ወታድልኝ እኛንንም ምንበረው ይታል ጋር ደፋ እኛንንም ምንበረው ትሁን ሸጥ ውሻ የምቆነ ነገ የማንዱ ታያዘ ማ ተገለገለ ባውላ የከነሳው ለመሰለ ወደ ቢዘለት ነው።
ماذا يفعلون هذا جافنا من اجل السدس بابن ستاتم بالتشا كبالما لتمتع ويقول انتو ساقونه انتو من اشتاكنا دنسون برندو من دنكت ورا هانسون دنانتا يا هانسون من بكال بكال وزاره صوتين اغافرنا من منين سالي دنال من مايل لاتم تو سمت مالسالج هاي من ماتل I'm going to go to the house. مالت انجيل نا وا انجيل بلا انج تنيتو لي كارنو انديت نا وا ليدن ادل يتام وا انت سي يطيقكو يالكو ليدن نو ليدان انج الگاون يلققو انج انت الدان من واغالو بله نو ارت يالمي اندو تي اقوانقواش اندو امارنياش اندو بسنسرات استكاكيتي وا من الكو يكو يديان من طافن يلققو يالكو ليلا من الكو دينو يدين جي قومو انديت يدرك انت سيتامم سو بزين سيمارو سيبال اي تايو بقى بلا استكدي لمين بلا واي انجي قوي وا هادي يالكني سددتش يالك بغون نو وا بغونا اه بغو هتال انا يدرسه ايه هدرسه بغونا سول فلكم بلا تدجف تملسوتش بغو هدرسه تتشلات متخ منا እንደውሽው ታርጎ ቢል ይላት መጣ አለ ሰደደችው ስትለኝ እኮ እንደው በሜዳ በሮ ሄደ ብዬ ወንዳ ይበለው ብያስብ ይያድል ብላ ግዴለ ያማ ተወና አርዳት ሰጠው አይደለ አውቀበታለች አርዳት ሰጠዋል እንዴ ተወነማ ያችን ሾርባው ምንን እየሰራራይ ተሰጠው ታደሰ ተነስቶ ነው እንጂ ምሄድ ናቲ ቢሆንም እናቴ ምን ጣፍን ያለቀው ምን ያሽ መልካም ያልከው ብላ ብላ እንጂ ወ እንዴ አደም የጸበል ልወሰድሽ እንዴት? አራ ያምሻል? አራ ምን ወኘ? አታደሰ ተዳነ ምን ነገር አለ እናንተ? ታደሰ ሄዳን ምረቱን ያውርድለት እንጂ እንዶ ምረቱን ይላክለት ሌላ ምን ይባላል? አንተን ምን እኔንም አስጨነቀኝ። አራ ብላ ብላ ዋ ልትነል ነገር ነው ብላ እንጂ ጉርስ ጉርስ አርገ። አይ በቃ ዋ ቶንጭ ብላ እንጂ አንተ እኮ እንዶ መሰብስ እንጂ ምን ሁሉ ቀን ጆን ነገር ታመጣል በልህል ታወራ አይ በቃኝ የምን ነገር ነው ምን ሰብ ላይ ምን ነገር አነሳል አሁን የሚያስፈልግ የሱ መዲያን ነው እንጂ ዱሊና ምን ነገር ያስፈልገናል እንደሆነ አንተ ስታስብ እሱ ቢድን እንደው ራ እሱ ማድነው እንደው አይቸው ሞት ነው ፊልም ነው እንደ ዲያን ብቻ ይደ ሌላ ምንም ማለል ዲያን ብቻ
ወዲያ ምንጣፉን ይልቀቀው ራ ለሷ አስነት ያስብ ያዝንላት ዋ ወይ ጉዴ በቃ ተይ ውስጥኝ ዋ ምን ብላንቺ አሁን በቃ ይብዳና መቶ ትቻው አይደል ቤቢ አንቺ አራ ምን መይብለው ነውና በቃ አንተ ብላ ብላ ትንሽ ባይሆን እሷን የተቀለልካትን ብላት ብላት በሞቴ ብላት እንጂ ወይ ጉድ ቢድንልኝ ወይ ወይ እንጂ አንተ ቢድን እንዴት ወይ ይዳን ብለህ ኃይል እንዲህ የምትመላለስ ምለፋ ጧት ማታ የምትመላለስ እኮ እና እንዲድን ነው እና እኔ ሲዳን አይደል ያልኩ ሌላ ምን ተናገርኩ በዚህ ንግግር የቀረ የሚል ብላ ዝም ብለ ወይ ብላ ሞሰብ ደሞ ተቀርቦ እንደዚህ አይወራ ብላ ነገር እንተውና ብላ ሁሉ ምን ያለባት ምን ነገርውን ብላ ምን ያለባት ምን ተቀባጥራለች አለ ዙሮ ዙሮ መሳሪያው የት ነው ያለ? አ ተደሞቲ መሳሪያ መሳሪያ የምትል ገና ከመምጣቱ ወዲያውም እኮ የኔ ንብረቴ ነው ያንተ ንብረት ብቻ አይደለም ጥላኝ ይደህነቲ አንድ ነገር አርጓ አንድ ቢወስደኝ ብዬ ዋ ሰጠው አስቀምጡልኝ ብዬ ሰጠው ይቀመጥ ደለኛ ስፍራ እነሱም ይቀመጣሉ እኔም ሰጠዋቸው ዋ ምንድን ነው መሳሪያ የምትል ወይ ሲጀምር መሳሪያ ትክሻይ እንደሆነ በዚህ ቀውጢ ሰዓት ሳሩብ ቁጠብሉ እንስሳው በተነሳብኝ ሰዓት መሳሪያ ወገን የመከታይ እንደሆነ አጣቀ ማነባቱ ነው ደሞ የሚነሳብህ ነው ይያለው አይና አንተ እኮ የለህም በአገር የለህ በመንደር የለህ ሴት ነኝ ብቻዬን እዚህ አንድ ጎጆ ይዤ አንዱ አንድ ነገር አርጎ ቢወስደው መዘረፋችን ጠፋ ወኝ ነው እኔ እኮ እናተሽየ እኮ ነው እናማመክሮ እናማን ቢተቀመጥ ነው እናየሞላ እናየሱ ባለው እንውሰደው እንሸሽገው እንደብቀው ሲለኝ ሰጧቸው ወጥቼ ደነኛ ስፍራ አስቀምጣውታል ምን እና የሱ ባለው ላስቀምጠው ብሎ ነው ዋ እሱ ባለው ምን ቤት ነው የኔ መሳሪያ የሚያነሳ ትክሻ የኔ የሚያነሳ ምን ቤት ነው እሱ ወዲኔ ዳንተ ነገር ደግሞ መገንፈል ትወዳለህ ተው እስቲ ነገሩን ምንድን ነው የምትልና ይሄ ይሄ ወሰይ ዱኩን ምንባረክ ይሻለኛል ምንባረክ ይሻለኛል ምንባረክ ይሻለኛል ምንባረክ ይሻለኛል አረ ብርቁ ደምነ ደና ነው አለን ቆይ እንጂ ናን ፈልግ ይኮ ነው ብርቁ ደሞ ምን ነው ፈጠን ፈጠን ነው ደና ነው ደምነ ሰላም በለኝ እስኪ ሰላም በለኝ ነው ያልኩ ደና ነው ደምነ ደሞ አድጋል እንዴት ነው ወፍራል ናንጅና አምዲ ፈልክ እኮ ነው እንዴት ነው ቤተሰብ አብዋን ተሻለው እንዴ ነው የተሻለው ይናገራል እንዴት ነው አይናገር ቁስሉን ስለም ብቻ ገልጥ አይኑን ገልጥ አላወራ አይኑን ይበላል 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 እህል ማንስ እንጂ እህል ይበላል በትክክ በንዝርት ቀለም በንዝርት ቀለም አጥሚት ተጣለ እሺ ለኔ ግን እንዲ ያለኝ ለኔ ግን እንዲ ያለኝ እንዲ ያለ አፋውጥቶ ቆይ ቆይ ና እንጂ ተው እንጂ ብሩ ተው አቸኩል ሻይና ዳቦ ገዛላለሁ እንደባለፈው እሺ እና ማን ነው ቁስሉስ እንዴ ነው እየዳነ ነው የሚቀይርለት ሰው ማን ነው ቁስሉ ታውቃለህ ቁስሉን አላየሁት ጥያያ ግን ያሰረል ያሰረል ቁስሉን ወዱን ቁስሉን ሰብስ ወይ እና ቻይና ደቡብ ግዛል ይገዛላለሁ ቆይ ቆይ ገዛላለሁ ይምል ካያ ጥላዬ ወጭ እንደው ሌላ የሚመጣ ሰው አለ አዎ እመዋ ይዳ ገፍላ ነው እመዋ ማትመጣልሽ ሌላ ምን አልኩ ገፍላ አይመጣ አይ አመጣው እንደው የለገዲያ እንደው አንድን ያህን እንደው ጭቃት ሆነ አንተ አ ወዲ ነው ታጥወልኝ ወይ እንጂና ና ቆይ ምንድነው እንደ የምትመጣድ ልትመጣ ነው ማን ይመታል አንተ አለሚ በጠረንጃ እዚህ ጋር መተኛ ይድል ምን በጠረንጃ እንተ አስደምተኛ ይድል ጥልያያ ይድል በሸምበቆ ያሰረልኝ ብርቁ አሳምመኛለሽ አስደምመኛለሽ
አለም የኔ አለም የናት የመታች አንተል አው ዝም ስላት ግዚ አብዝት አብዝት ዋል ደው ዋ እቺ ምን ባ ዮናተን ነው አ እንደው እስኪ ማርያም በልስኪ ማን እስኪ ማልልኝ ማ ማልልኝ እሺ ዳ አንተን ማመን ይለ አንተን እና አሁን ወዴት ልትሄድ ነው አመስክ አ ماس همسك بقول لفلكو يتنيوم بك ها موايا لقككتشو لقككتشو اه ايه ده من اسفة لقوالتش اندون سيجمرن بقواري نو عملو طاعتي هنا اللي نجبه ايدي ميما وقبي تقنال بيال نبرا متاعتي لو قسلو بيال نبرا ويني اني موقعو ليوني كفاري سيري لو نبرا ايه ده انت ما عندك ان ها ها بل اني مفلقو قالو بل فلقو اسكي ودي زي ايتونا ها تاغنيو اندي اتغلبوش اني ما غالبو ها الغالبو امبل اي دي فيجيتي تسرتالچا انا هون دومو ليلا موك تيجي لير نو اندي نو او اوري هنا بك بود سراچو انج اريا አለም የመታችኝ ይሄ ሞኝ ልጅ እኮ ሳይዛ ያወራ ያለ አንድማ ቤት አለቀል ወጣች ይጅብ ቹኩል ቀንዲ ነክሳላሉ እቺ ቅልብልብ እንደው ሳይሏት ተነካክታ ጉድ ሰርታኝ እንዳይሆን ብቻ የዚህ ዳ ሳይንስ ደሞ ሌላ ዳ ደሞ ሰራ በቃ ፈልኝ እንዴ ዶክ ተቅለብልባ ተቅለብልላ ለዳ የጻፋት ሴት እጭ አረኮ ጠልፈይ ነበር አንተ የየህድስ ታሪሽ የትየርክ ነው አ የትየርክ ነው ወደ መስክ ልታረጋ በጋጭ አዲስ ልክ ተገስቶ ጠፋ ዋ እና ላፈልግ ደሞ እኔ ተልኬ ነው የመጣው እናንተ ቤት ተልኬ ነው የመጣው እናንተ ቤት እኛ ቤት ነው ተልቶሎ ተልቶሎ መጥመጭም ሆነሽ ታልኬ ዋ እኔ ራስ ዲፎ ምን ይሄን ማትቀመጭ አ እኛ የትማት ደን የምሻሌ ነበር አ ከእናንተ ቤት ጥሬ ጣፋ ዳቦ የጣፋችን እየበለው መቀመጥ ይሻሌ ነበር ልጃችንን እናምጣት እንሂድና ከኛ ቤት ነው አ አ አየ ታልኬ ለር ነው አጭል ልጃችንን እናምጣትና እናዝላታል ደን የምሻሌ ነበር ምንን አ ትንክሰብሻል እና መቼ እናምጣት አው አሁንማ አሁን ታልኬ ነው ስንመለስ ስንመለስ እሺ አሁን ነው የሚሻለው ኦ ስንመለስ ታሎኒ እኔ ያለችኝ አሁን ነው የሚሻለው ታሎኒ እኔ ያለችኝ ዋ ይኸውልሽ አግ እንግዲህ በቆሉ ምን እንደሰጠሽ ባ ቶስኪ ደወዲና ታጩሁ ቶ እኔ ታሎኒ እኔ ተባልኳ እሺ ዱቄት እንደ ዱቄት ዱቄት ምን እንደሰጠሽ አ ረቶ ብርቆረቶ ነምጣት እንደ እሽኮኮ እሽኮኮ እንኳን ቡቡዌንግ አሁን ነው ደሞ አሁን ደብረን ተሽሏል ደሞ እንዴት ምን ቦታ እየመሸከናል ግን ታይ ዋ ያ ዋ ታይ ታይ አንተ ታሮኔን ያለችኝ እድል እና እና ነኝ እንድና ልጃችን እንይዘናት እንምጣ እና ዶቆሉም ሰጥ ስንመለስ ስንመለስ ዱቄት ምን እንደሰጥሽ እኮ ስንመለስ ወጥረ ታሮኔን ተባልኩ ታሮኔን የተባልኩ ብርቁ ተውተው ቶርቶሎ ምትመጪ እንደስ ምን ታርጋለሽ አጨለም ታይልክ አጨለም አትጂም እንዴ ወንደረ ረግዝ ይድንገ ቆይ እመዋ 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 እንዴ ለትማታ ልጃችንን እናምጣት ስላት ታንት ጋር ነው የሚሮት ልጃችንን እናምጣት ስላት እንቢ አለች ከዛ በዚህ ይጀረውካ ዋ በዚህ ሆነ ኦጉድ ይሄ ሄድ ያምሽ ያማል ያማል ምሽ ይውስጥ እስቲስ ያምሽ እስቲ ምዋ ንፍልለ ምዋ ይድፋሽ በቃ ተው ይደፋል ችግር የለው ይደፋል ደው አልሰጥሽ ተነጋገረ ወይ ህል ቀመሰ ወይ እንዴት ነው ነገርም ያለ ህልም አልቀመሰ እንዴ ዝም ብሎ እንዴ ሰርሰር እንዳለ ነው እህት ቢድን ይመጣል ነበር ይመጣ እኮ ነበር ቀምሳል የለም ቀምሳል ይየም
I'm not going to be able to get ታይዋ